ሰላም ጤና ይስጥልኝ እንዴት ናችሁ የአቦጊዳ ሚዲያ ተከታታዮች በዛሬው ቪዲዮአችን የአዶቤ ፎቶሾፕን መሰረታዊ የከለር ኮሬክሽን መማሪያ ይዤላችሁ መጥቻለሁ። ይህ አነጋጋሪ የሆነው የፎቶ ኤዲቲንግ ሶፍትዌር እንዴት ነው ማኑዋሊ ከለሮችን አጀስት የምናደርግበት የሚለውን ከሀ እስከ ፐ አሳያችኋለሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እሺ የቻናላችን ቤተሰቦች ዛሬ እንግዲህ ቅድም መግቢያ ላይ እንዳልኳችሁ ማሳያችሁ የአዶቤ ፎቶሾፕን መሰረታዊ የከለር ኮሬክሽን መማሪያ ነው። በመጀመሪያ የምናደርገው ምንድነው ያው ፎቶአችንን ኢምፖርት እናደርጋለን። ስለዚህ ለዚህ መማሪያ የሚሆኑ የተለያዩ ፎቶዎችን አዘጋጅቻለሁ። እስቲ የመጀመሪያውን ፎቶ ከፍቼ ላሳያችሁ። እንደምትመለከቱት አሁን ፎቶአችንን ከፍተናል። ከዛ በኋላ ምንድነው የምናደርገው አሁን ወደ አጀስትመንት ነው የምንገባው። ዛሬ ማሳያችሁ የተለመዱትን የከለር ኮሬክሽን ቱሎች አይደለም። ዛሬ ማሳያችሁ ለየት ያለችዋን ወይም ደግሞ በጣም አድቫንስድ የሆነውን የከለር ኮሬክሽን ቱል ነው። ይሄንን የከለር ኮሬክሽን ቱል የቱ ጋር ነው የምናገኘው? ከላይ እንደምትመለከቱት እዚህ ጋር ፊልተር የሚል አለ። ፊልተር የሚለው ጋር እንገባና እዚህ ጋር እንደምታዩት ካሜራ ሮ ፊልተር የሚል አለ። በኪቦርድ ሾርትከት ሺፍት ፕላስ ኮንትሮል ፕላስ ኤን ስትነኩ ይመጣላችኋል። እሱን እንከፍተዋለን። እሺ እንደምትመለከቱት አሁን የምንገኘው የካሜራ ሮ ፊልተር ኤዲተር ላይ ነው። እዚህ ቦታ ላይ ነው እንግዲህ ፕሮፌሽናል ሉክ ያላቸውን ፎቶዎች ክሬት የምናደርገው ወይም ደግሞ ከለሮችን ኮሬክት የምናደርገው እዚህ ቦታ ነው። ስፔሲፊካሊ አሁን ይሄን ፎቶ ሳነሳው ትንሽ ፀሐይ ነበረ። ከጀርባ ትንሽ እንደምትመለከቱት ብርሃኑ በስቷል። ካራክተራችን ላይ ወይም ደግሞ ልጅቷ ላይ ያለው ፊት ትንሽ ጨልሟል እንደምትመለከቱት። ስለዚህ ይሄንን ማኑዋሊ እንዴት ነው አጀስት ማድረግ የምንችለው የሚለውን ዛሬ በደንብ አሳያችኋለሁ። ከጎን በኩል እንደምትመለከቱት እዚህ ጋር የተለያዩ አይነት ፓራሜትሮች አሉ ወይም ደግሞ የተለያዩ አይነት ኮንትሮለሮች አሉ። ከላይ እንደምትመለከቱት እዚህ ጋር ዋይት ባላንስ የሚል አለ። ዋይት ባላንስ የሚለውን ስትመርጡት የተለያዩ አይነት ዋይት ባላንሶች አሉ። ዛሬ ግን ማሳያችሁ ምንም አውቶማቲካሊ የምንመርጠው ነገር የለም። ሁሉን ነገር ማኑዋሊ እንዴት አጀስት ማድረግ እንደምንችል ነው ማሳያችሁ። ስለዚህ አሁን ዋይት ባላንሳችን እዚህ ጋር እንደምትመለከቱት ትንሽ ብሉይሽ ነገር ሆኗል። ስለዚህ ወደ የሎዋ ትንሽ ሳብ አደርገዋለሁ። እንደዚህ አካባቢ እናደርጋለን። ከዛ በኋላ እንደምትመለከቱት አሁን የዚህ ፎቶ መሰረታዊ ችግሩ ምንድነው? ኤክስፖዠሩ ልክ አይደለም ወይም ደግሞ የብርሃን መጠኑ አልተመጣጠነም። እንደምታዩት ልጅቷ ፊቷ ጨልሟል፣ ባክግራውንዱ ትንሽ ብራይት ነው። ስለዚህ ይሄንን እንዴት ነው አጀስት ማድረግ የምንችለው የሚለውን በደንብ አሳያችኋለሁ። እዚህ ጋር እንደምትመለከቱት የመጀመሪያው ታብ ላይ ኤክስፖዠር የሚል አለ። ኤክስፖዠር የምትሏን ትንሽ ከፍ እናደርጋለን ወይም ደግሞ እናበረዋለን በደንብ። እንደምትመለከቱት አሁን የልጅቷ ፊት በስርዓቱ ኤክስፖዝድ ሆኗል፣ ግን ባክግራውንዱ በጣም ኦቨር ኤክስፖዝድ ሆኗል። ስለዚህ ነጭ ሆኗል ባክግራውንዱ ከጀርባ እንደምትመለከቱት። ስለዚህ ይሄን ነገር እንዴት ነው ኮምፐንሴት የምናደርገው የሚለውን በደንብ አሳያችኋለሁ። ለጊዜው ኮንትራስት የሚለውን በነበረበት እንተውና መጀመሪያ ኤክስፖዠሩን በደንብ እናስተካክላለን። እንደምትመለከቱት እዚህ ጋር ሃይላይትስ የሚል አለ። ሃይላይትስ የምትለዋን ሃይላይት ማለት የነጩ መጠን ነው፣ የነጩ ብርሃን መጠን ነው። ስለዚህ እሱን ትንሽ እንቀንሰዋለን። እንደምታዩት አሁን ሰማዩ መመለስ ጀመረ። አያችሁት? አሁን ሰማዩ ሪከቨር እየሆነ መጥቷል። ስለዚህ አሁን ከታች እንደምትመለከቱት ሻዶ የሚል አለ። ሻዶ የሚለውን ወደ ግራ ስታደርጉት ልጅቷ ትጠቁራለች። እንደምትመለከቱት የሻዶ ኤሌመንት ወይም ደግሞ ጥቁሩ ቦታ ይጠቁራል። ወደ ቀኝ ስናደርገው ደግሞ ጥቁሩ ቦታ እየነጣ ይመጣል ማለት ነው። አሁን እንደምትመለከቱት ልጅቷ ዌል ኤክስፖዝድ እየሆነች ነው ወይም ደግሞ የብርሃን መጠኑ ልጅቷ ሰውነት ላይ ልጅቷ ፊት ላይ ያለው ነገር እየተመጣጠነ ነው ማለት ነው። ስቲል አሁንም ትንሽ ባክግራውንዳችን ብራይት ነው። ስለዚህ መሀል ላይ እንደምትመለከቷት እዚች ጋር ዋይትስ ምትላለች። ዋይትስ ምትሏን ትንሽ እንቀንሰዋለን። አሁን እንደምታዩት ይኸውላችሁ አሁን እያሳለፍኩት ላሳያችሁ በደንብ። እንደዚህ ስታደርጉት በጣም ነጩ ነገር ይበዛል፣ እንዲህ ስታደርጉት ደግሞ ነጩ ነገር ያንሳል። ስለዚህ ዋይታችንን እየቀነስነው ነው ማለት ነው። አሁን እንደምትመለከቱት ፎቶአችን ጥሩ ኤክስፖዠር እያገኘን ያለው። ስለዚህ አሁን እዚች ጋር ቅድም የተውናትን ኮንትራስት የምትለዋን ትንሽ ኮንትራስት እንሰጠዋለን ለፒክቸሩ። ይኸውላችሁ እንደምታዩት አሁን ፎቶ አሁን እያማረ መጥቷል። ይህ ሴቲንግ ቅድም እንዳልኳችሁ ኤክስፖዠሮችን ነው የምናስተካክልበት። ከዛ በኋላ እዚህ ጋር ከታች ስንመጣ እንደምትመለከቱት ብላክ የሚል ደግሞ አለ። ብላክስ የሚለውን ለምሳሌ ይኸውላችሁ ብላኩን ወደዚህ ሳደርገው ጸጉሯና ሌሎች ጠቆር የሚለው ፓርቱ የሰውነቷ ፓርትና የለበሰችው ልብስ ጠቆር የሚለው ፓርት በጣም እየጠቆረ ይመጣል። ወደ ቀኝ ሳደርገው ግን ብራይት እየሆነ ይመጣል እንደምትመለከቱት። ስለዚህ ትንሽዬ ብቻ ከፍ እናደርገዋለን። ከዛ ከታች ስንመጣ ክላሪቲ የሚል አለ። ክላሪቲ የሚለው በነበረበት ይሁን፣ እሱን ትንሽ ቆይቼ ማሳያችሁ ይሆናል ምን እንደሚያደርግ። ከታች ስንመጣ ግን ቫይብራንስ የሚል አለ። ቫይብራንስ የሚለውን ከፍ ስናደርገው ኦልሬዲ ሳቹሬሽን ይጨምርናል ወይም ደግሞ ቫይብራንሱን ከፍ ያደርገዋል። እንደምታዩት ኦቨርኦል የቀለሞቹን መጠን በጣም ከፍ ያደርግልናል። እንደምታዩት ከፍ እያደረገው ነው። ስለዚህ እኔ ትንሽ መጠን አድርጌ ያደርገዋለሁ። ከታች ደግሞ ዝቅ ስትሉ ሳቹሬሽን የሚል አለ። የፒክቸራችን የቀለም መጠን ማለት ነው። የቀለሞቹን መጠን የምንወስንበት ቦታ ነው። ሳቹሬሽኑን ትንሽ ከፍ እናደርገዋለን።
አሁን ስቲል ምን ያያረገ ነው ልትሉት ይችላልላችሁ የልጅቷ ፊት በጣም ቢጫ ሆኗል በጣም ሳቹሬትድ ነው ይሄን ደግሞ እኛ አንፈልገውም ስለዚህ አሁን ደግሞ ወደ ሰከንደሪ ስቴጅ እንሄዳለን ማለት ነው ሰከንደሪ ስቴጅ ላይ ምንድነው አጀስት የምናደርገው ቀለሞችን ነው እስካሁን ድረስ ያስተካከልነው ምንድነው የፒክቸራችንን የብርሃን መጠን ነው ወይም ደግሞ ኤክስፖዠር የምንለው ነገር ነው ያስተካከልነው ስለዚህ አሁን ደግሞ ወደ ሰከንደሪ ቦታ እንሄዳለን ሰከንደሪ ቦታ ጋር ስንሄድ የምናገኘው ምንድነው እዚህ ጋር ከላይ ታቧ ላይ እንደምትመለከቱት ይሄ ቤዚኩ ነው የቤዚክ ቦታው ነው ቤዚኩ ማለት ዋይት ባላንሱንና ኤክስፖዠሩን ያመጣጠንበት ቦታ ነው ወደሚቀጥለው ስቴጅ ላይ ስንሄድ ደግሞ እዚህ ጋር እንደምትመለከቷት HSL የምትላለች ወይም ግሬ ስኬል የምትላለች እሷን አንዴ ክሊክ እናደርጋታለን ከዛ እንደምታዩት ሌላ ታብ ይከፈትልናል HSL ማለት H ማለት ሂው ማለት ነው S ማለት ሳቹሬሽን ማለት ነው L ማለት ሉሚናንስ ማለት ነው ወይም ደግሞ ብርሃን ማለት ነው ስለዚህ ወደ መጀመሪያው ቦታ ላይ ስንመጣ ሂው እናገኛለን እንግዲህ ይኸውላችሁ እዚህ ጋር የተለያዩ አይነት ቀለሞች አሉ ለምሳሌ ሬድ ኦሬንጅ የሎ ግሪን አኳ ብሉ ፐርፕል ማጀንታ ይላሉ ስለዚህ እነዚህ ቀለሞች እዚህ ቦታ ላይ ያሉት እነዚህን ቀለሞች ማኑዋሊ አጀስት ማድረግ እንችላለን ማለት ነው አሁን ለምሳሌ እዚህ ጋር ይኸውላችሁ የሬዱን ቫልዩ ስናየው ለምሳሌ ሬድ የምትለዋን ወደ ግራና ወደ ቀኝ ስጎትተው የልጅቷ ፊት ላይ የተወሰነ ቀለሙን ሬድ ሲያረጋት ያያችሁ ነዋል ስለዚህ አሁን ማኑዋሊ ቀለሞችን መመጠን እንችላለን ማለት ነው ለምሳሌ እዚህ ጋር ይኸውላችሁ ብሉ የሚለውን ጎትቼው ላሳያችሁ አሁን ለምሳሌ ይላችሁ ብሉ ሚሊዮን ስቀንሰው የልጅቷ ቁምጣ ያረጋችሁ ቁምጣ ቀለሙ ሲለዋወጥ ታዩታላችሁ እንደምትመለከቱት እስቲ ከታይ ላይ ደግሞ አኳ የምትለውን ስነካ ላሳያችሁ አኳ ሚሊዮን ስነካ እዚህ ፒክቸር ላይ አሁን አኳ የሚባል ቀለም የለም ማለት ነው ዳት ማች አኳ የሚባል ቀለም የለም ማለት ነው ከታች እንደምታዩት ፐርፕል የሚል አለ ፐርፕል ሚሊዮን ስነካካውም እዚህ ፒክቸር ላይ ትንሽ ልብሷ ወደ ፐርፕል ከለርነት ይሄዳል ግን ዳት ማች አፌክት አላረገውም ፒክቸሩ ማለት ነው ስለዚህ ይላችሁ አሁን እዚህ ጋር ብዙ አይነት ፓራሜትሮች አሉ ምናስተካክላቸው ለምሳሌ የሎ ሚሊዮን ስንጎትተው እንደምታዩት አሁን እዛ ጋር ሳሩን ይውት ከጀርባ ያለውን ሳሩን ስታዩት ቀለሙ ወደ ሌላ አይነት ቀለም ይሄዳል ማለት ነው እንደምታዩት ሺፍት ሳረገው ይላችሁ ብሉ አረንጓዴ ሳረገው ወደ አረንጓዴ ይሄዳል ብሉ ሳረገው ወደ ብሉ ይጎተታል ስለዚህ ማኑዋሊ ቀለሞችን አጀስት እናደርጋለን እዚህ ጋር ማለት ነው ስለዚህ አሁን የልጅቷ ፊት በጣም ቢጫ ሆኖብናል ስለዚህ እዚህ ኦሬንጅ የሚለው ጋር ቦታ ላይ መተን እስቲ እሱን እየነካካን ነው እንደምታዩት ይላችሁ የሷ የቀለሟ ወይም ደግሞ ስኪን ቶኗ ያለው ኦሬንጅ ላይ ነው ማለት ነው ስለዚህ አሁን የሷን ትክክለኛ ስኪን ቶኗ እስኪመጣልን ድረስ እንጎትተዋለን ማለት ነው ስለዚህ አሁን እዚህ አካባቢ ነው የሷ ስኪን ቶኗ ያለው ስቲል ግን ሳቹሬተር ነው ስለዚህ ይሄ ኦሬንጅ የሆነውን ስኪን ቶኗን ሳቹሬሽኑን መቀነስ መቻል አለበት ስለዚህ ምን እናደርጋለን ሳቹሬሽን የምትሏ ታብ ጋር እንመጣና የኦሬንጁን ሳቹሬሽን ትንሽ እንቀንሰዋለን ይኸውላችሁ እንደምትመለከቱት አሁን የልጅቷ ስኪን ቶኗ እየመጣ ነው ወይም ደግሞ የቆዳዋ ቀለም እየመጣ ነው አሁን ይኸውላችሁ ሳቹሬሽንና ሂዩን በቀነስኩት ቁጥር የልጅቷ ቀለሟ ደግሞ ዳርክ እየሆነ መጣ ስለዚህ እሱን አሁን እንዴት ነው የምናስተካክለው ሉሚናንስ ሚለው ጋር እንመጣና ሉሚናንስ ሚለውን ከፍ እናደርገዋለን እንደምታዩት አሁን እሷ ብቻዋን ብራይትነሱ እየጨመረ መጣ አያችሁት ኤክስፖዠሩ ከፍ እያለ መጣ ትንሽ ስለበዛ ቀነስ እናደርገዋለን አሁን ደግሞ እስቲ ስለ ኢንቫይሮንመንቱ እናውራ ወይም ደግሞ እሷ ስላለችበት ቦታ እናውራ ቦታዎቹን ማኑዋሊ እንዴት ነው አጀስት ማድረግ የምንችለው የሚለውን ነው በመጀመሪያ ሂው ሚለው ቦታ ላይ እንመጣና እዚህ ጋር እንደምትመለከቱት የሎ ሚል አለ የሎ ሚለውን ከፍና ዝቅ ሳደርገው እንደምትመለከቱት ከኋላ ያለው ሳሩ ቀለሙ ሲለዋወጥ ታዩታላችሁ ስለዚህ አሁን ምንድነው የምናደርገው ኢንቫይሮንመንቱ እንዲያምርልን ሞር ግሪን ቢሆን ያምራል ወይም ደግሞ አረንጓዴ ብናደርገው ቦታው ያምራል ከፎቶ ጋር ማለት ነው ስለዚህ እዚህ ጋር የሎ የምትለዋን ወደ አረንጓዴው ሳብ አደርጋለሁ ስለዚህ ሳሮቹ ምናምን በደንብ አረንጓዴ ሲሆኑ እናያለን ማለት ነው እንደምታዩት አሁን ይኸውላችሁ አረንጓዴ እየሆነ ነው ሳሩ አዎ አያችሁት አሁን በጣም አረንጓዴ ሆነ ግን ስቲል ሞር ሳቹሬሽን ይፈልጋል ወይም ደግሞ ቀለም እንዲኖረው ያስፈልጋል ስለዚህ ሳቹሬሽን የምትለው ጋር እንመጣና የየሎውን ሳቹሬሽን ከፍ እናደርጋለን ይኸውላችሁ እንደምታዩት አሁን ሳሩ ሞር ጎላ ማለት ነው በጣም ነው የሚያምረው አሁን እንደምትመለከቱት ሳሩ በጣም አረንጓዴ ሆነ በጣም ደስ ይላል ቦታው ስለዚህ አሁን ሉሚናንስ ሚለው ጋር መተን ደግሞ እስቲ ትንሽ ብርሃን ሰተነው ነው እስቲ ወይም ደግሞ አሳንሰነው ነው ሞር ቀለም ላይ ሉሚናንስ በሰጠነው ቁጥር ነጭ እየሆነብን ነው የሚመጣው ስለዚህ ትንሽ ጠቆር ስናደርገው እንዴት እንደሚሆን ነው ይኸውላችሁ አያችሁት እንደምታዩት አሪፍ ይሆናል እንደዚህ ትንሽ ቀነስ ነገር ስናደርገው ስለዚህ አያችሁት አሁን ኢንቫይሮንመንቱ ሞር እያማረ መጣ እስቲ አሁን ደግሞ ወደሚቀጥለው ቦታ እንሂድ ከዛ በኋላ የምናደርገው ነገር ምንድነው እስቲ ሰማዩን ትንሽ ቀለም ለመስጠት እንሞክር አኳ ውስጥ አይኖርም ስለዚህ እስቲ ብሉ የሚለው ውስጥ ነው እዚህ ጋር ብሉ ላይ አለ እንደምታዩት ሰማዩን አያችሁት ወደዚህ ወስደው ሰማዩ ቀይ ይሆናል ወደዚህ ሳረገው ደግሞ ብሉ ይሆናል አያችሁት ስለዚህ ብሉ ላይ አለ ማለት ነው ስለዚህ ሳቹሬሽን የምትለው ቦታ ላይ እንመጣና ብሉ የምትለዋን ከፍ እናረጋታለን ዋው አያችሁት እንደምትመለከቱት አሁን ሰማዩ በጣም የሚያምር ብሉ እየሆነ መጥቷል ማለት ነው ከዛ በኋላ እስቲ ሉሚናንስ ሚለው ጋር መተን የብሉን ሉሚናንስ ጨምረን ነው በጣም ነው ደስ የሚለው
አሁን አያችሁት ሰማዩ ስቲል ሪከቨር ተደርጓል በጣም የሚያምር ሳቹሬትድ የሆነ ሰማይ አግኝተናል ስለዚህ ሂው ላይ እንመጣና ድጋሚ ሂው ላይ እስቲ የተለየ ለየት ያለ ሰማይ ወይም ደግሞ ይሄ ውሃ ሰማያዊ የሚባለው ነገር እስኪመጣና አልክ ዋው አያችሁት እንደምትመለከቱት አሁን ፎቶአችን በጣም አሪፍ ሆኗል አሁን እንደምታዩት ሃይቁም በጣም ደስ ይላል ኢንቫይሮንመንቱም ግሪን ሆኗል ልጅቷም ዌል ኤክስፖዝድ ሆናለች ወይም ደግሞ ብርሃን በደንብ አግኝታለች ስለዚህ አሪፍ ይሆናል አያችሁት ከዛ እስቲ ሬድ ላይ እንኑና እዚች ጋር ኦሬንጅ የምትለዋን እስቲ ብርሃን ሰተናት ነው የልጅቷ ፊት አሁን ትንሽ ጠቆር ይያለብን ነው ስለዚህ ይላችሁ እንደዚህ አያችሁት አሁን ይላችሁ ልዩነቱን በደንብ ላሳያችሁ እንደምትመለከቱት ልጅቷን ብቻ ነው የሚያጠቁራት አሁን ደግሞ ብርሃንም ሰተው የልጅቷ ፊት ብቻ ነው ብርሃን ይሆነ የሚመጣው ዋው አያችሁት አሁን በጣም አሪፍ ሆኗል ስለዚህ አሁን የሚቀረን ማሰማመር ነገር ነው ስለዚህ ትንሽ ጫፍና ጫፉ ላይ እስቲ ትንሽ ጠቆር አድርገን ነው ኤጁ ላይ ከዛ እዚህ ጋር ኤፌክት የምትለው ጋር እንመጡና እዚህ ኤፌክትስ የምትላለች ኤፌክት ማለት ነው ኤፌክት የምትለው ጋር መጣችሁ እዚህ ጋር ያላችሁ ሃይላይት የምትለዋን ታርጉታላችሁ መጀመሪያ እዚህ ጋር ሃይላይት ፕራዮሪቲ የሚለው ላይ አድርጋችሁት ትንሽ ጎተት እናደርጋለን ከዛ እንደምትመለከቱ አሁን ጫፍና ጫፉን የፎቶአችንን ጠቆር ያደርጋልን ነው አያችሁት እንደምታዩት እንደዚህ ማለት ነው ትንሽ ኮንትራስት ይሰጣዋል ፒክቸሩ ዋው ስለዚህ ኦቨርኦል ፒክቸሩን ትንሽ ኤክስፖዠር ሰጠት እናደርጋለን እንደምታዩት አሁን ጥሩ ይሆነ ነው ትንሽ እስቲ ሻዶውን ጨመር ላድርግለት የልጅቷ ፊት ትንሽ ብራይት እንዲሆን ዋው በጣም አሪፍ ትንሽ ኮንትራስት በስቶባታል ለዛ ነው ፊቷ ትንሽ ወዝ የበዛበት ነገር የሚመስለው ትንሽ እሱን ቀነስ እናደርጋለን በጣም አሪፍ እንደምትመለከቱት አሁን በጣም ፕሮፌሽናል የሆነ ሉክ ያለው ፎቶ ነው ክሬት ያደረግነው ልክ እንደዚህ ኤዲት አድርገን ከጨረስን በኋላ መጨረሻ ላይ ምንድነው የምናደርገው ኦፕን እንለዋለን እንደምትመለከቱት እንግዲህ ኦሪጂናል ፒክቸራችን ይሄ ነው ኤዲት ያደረግነው ይሄ ነው ቡም ልዩነቱ በጣም ነው የሚገርመው አያችሁት በጣም ማኑዋሊ በጣም ባጭር ጊዜ እንደዚህ ፕሮፌሽናል ሉክ ያላቸው ፎቶዎችን ፎቶሾፕ ላይ ካሜራ ሮ ፊልተርን በመጠቀም ኤዲት ማድረግ ትችላላችሁ ውድ የቻናላችን ቤተሰቦች እነዚህ የምትመለከቷቸው ፎቶዎችም ቀደም ባሳየዋችሁ መንገድ ነው አጀስት የተደረጉት ስለዚህ ማንኛውንም ፎቶ እንደዚህ ያረጋችሁ ኤዲት ማድረግ ትችላላችሁ ውድ የቻናላችን ቤተሰቦች ከዚህ በኋላም በጣም ፕሮፌሽናል የሆኑ ፎቶዎችን ኤዲት እንደምታረጉ ተስፋ አረጋለሁ እንድሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ አስቀምጡልኝ ቪዲዮአችንንም ላይክ ማድረግ እንዳትረሱ ፒስ